ሰላም እንዴት ናችሁ? ውድ የኢትዮ ኬሚስትሪ ኤዱኬሽን ቲዩብ ቤተሰቦች ይዤላችሁ የቀረብኩት በአዲሱ ስርዓተ ትምህርት የተዘጋጀውን የ9ኛ ክፍል የኬሚስትሪ ትምህርት ነው። ሌሰን 6 ኬሚስትሪ አስ ኤክስፐሪመንታል ሳይንስ፣ ሳይንቲፊክ ሜተድ፣ ኤክስፐሪመንታል ስኪል ኢን ኬሚስትሪ፣ ኬሚስትሪ ላቦራቶሪ አፓራተስ የሚሉትን ርዕሶች በዝርዝር እናያለን። የመጀመሪያው ኬሚስትሪ አስ ኤክስፐሪመንታል ሳይንስ። ኬሚስትሪ is largely experimental science, and a great deal of knowledge comes from laboratory research. ኬሚስትሪ ሙክረትን መሰረት ያደረገ የሳይንስ ትምህርት ነው። የኬሚስትሪ እውቀት በዋናነት የምናገኘው ከላቦራቶሪ ጥናት ላይ የተመሰረተ ነው ማለት ነው። ስለዚህ የላቦራቶሪ ጥናት ለማድረግ ደግሞ ሳይንቲፊክ ሜተድ በጣም አስፈላጊ ነው። ሳይንቲፊክ ሜተድ ማለት ምን ማለት ነው? ሳይንቲፊክ ሜተድ is logical, careful and systematic approach to give response for scientific questions. ሳይንቲፊክ ሜተድ ማለት simply process of answering scientific questions ማለት ነው። ሳይንቲፊክ ሜተድ ጥንቃቄ በተሞላበት careful and logical or reasonable ማለት ነው። ስርዓቱን የጠበቀ ኤክስፐሪመንት ፕላነድ ፕሮሲጀር ያለው ለአንድ ሳይንሳዊ ጥያቄ ወይም ችግር መልስ መስጠት ማለት ነው። ሳይንቲፊክ ሜተድ ማለት የተለያዩ ሳይንሳዊ ፕሮብለሞች ይገኛሉ። እነዛን በሳይንሳዊ ዘዴ መልስ መስጠት ወይም ደግሞ ችግር መፍታት ሳይንቲፊክ ሜተድ ይባላል ማለት ነው። ለምሳሌ አንድ አካባቢ ላይ የውሃ ጥራት ችግር ሊኖር ይችላል። በውሃ አማካኝነት የተለያዩ በሽታዎች ውሃ ወለድ በሽታዎች ሊመጡ ይችላሉ፣ ችግሮች ሊኖሩ ይችላሉ። እነዛን ችግሮች በሳይንሳዊ መንገድ መፍታት ማለት ነው ሳይንቲፊክ ሜተድ ማለት። ሳይንቲፊክ ሜተድ ሃዝ ስቴፖች አሉት፣ ህግ አለው ማለት ነው። the first step observation and formulation of questions። እንግዲህ ስቴፕ ተመሳሳይ ናቸው በተለያዩ የሳይንስ ዘርፎች። ሳይንቲፊክ ሜተድ ፕሮሲጀሮች ወይም ስቴፖች ተመሳሳይ ናቸው። የመጀመሪያው ኦብዘርቬሽን ነው። ከዛ ፎርሙሌሽን ኦፍ ኩዌስችንስ፣ አፍተር ዛት ዳታ ኮሌክሽን ኤንድ ሃይፖቴሲስ፣ ቴስቲንግ ሃይፖቴሲስ፣ ከዛ በኋላ አናሊሲስ ኤንድ ኮንክሉዥን፣ አፍተር ዛት ኮንክሉዥን ወይም አናሊሲስ ካደረግን በኋላ ቲዮሪ ነው ማለት ነው። እነዚህ ስቴፖች ናቸው ማለት ነው። እነዚህን ስቴፖች እያንዳንዳቸውን እናያለን። the first scientific method is observation and formulation of questions. observation is looking through carefully አንድን ናቹራል ፌኖሜና በትክክል መመልከት። an observation has to be made into any observable aspect or phenomena of the universe። እንግዲህ የተለያዩ ናቹራል ፌኖሜናዎች አሉ in the universe። እነዛን በትክክል መመልከት። ከዛ በኋላ ጥያቄ ይነሳል። questions need to be asked to that aspect, to that natural phenomena። ስለዛ ናቹራል ፌኖሜና በትክክል ስንመለከት ወይም በትክክል ስናጠና የተለያዩ ጥያቄዎች ሊነሱ ይችላሉ። for example, why is the sky black at night? or why is air invisible? እንደዛ አይነት ጥያቄዎች ሊነሱ ይችላሉ። the second step is data collection and hypothesis። አንድን ነገር በትክክል ከተመለከትን ኦብዘርቭ ካደረግን በኋላ ጥያቄ አነሳን።
ለጥያቄው ደግሞ ዳታ ኮሌክት እናደርጋለን። The next step is to collect all related data and formulate hypothesis based on the observation. በተመለከትነው መሰረት ዳታ ወይም መረጃ ከሰበሰብን በኋላ ሃይፖቴሲስ ፎርሙሌት እናደርጋለን። ዳታ ኮሌክት በምናደርግበት ጊዜ ኳንቲቴቲቭ ዳታ ሊሆን ይችላል፣ ኳሊቴቲቭ ዳታ ሊሆን ይችላል። ከዛ በኋላ ሃይፖቴሲስ ፎርሙሌት እናደርጋለን። ሃይፖቴሲስ ቴንታቲቭ ኤክስፕላኔሽን ፎር ኦብዘርቬሽን፣ ለዛ ለምልከታ መላምት እንሰጣለን። ያ መላምት ቴንታቲቭ ነው፣ ሊሻር ይችላል ማለት ነው። The third step is testing hypothesis. ሶስተኛው ስቴፕ ሃይፖቴሲሱን ቴስት እናደርጋለን። It needs to be tested scientifically by conducting experiment. ቴስት የምናደርገው ኤክስፐሪመንት በመስራት ነው ማለት ነው። ኤክስፐሪመንት ማለት examining facts about hypothesis. After that ኤክስፐሪመንት ከሰራን በኋላ ያን የሰራነውን ኤክስፐሪመንት አናላይሲስ ነው የምናደርገው። ከዛ በኋላ አናላይሲስ ካደረግን በኋላ ኮንክሉዥን እንጽፋለን ማለት ነው። This step involves use of different proper mathematical expression and other scientific procedures to determine the result of the experiment. የኤክስፐሪመንቱን ሪዛልት ወይም ውጤት ለመግለጽ የተለያዩ ማቴማቲካል ኤክስፕሬሽኖች ወይም ሳይንቲፊክ ፕሮሲጀሮች ልንጠቀም እንችላለን። ለምሳሌ ማቴማቲካል ኤክስፕሬሽን ሚን አቬሬጅ ማለት ነው። አቬሬጅ ዲቪዬሽን ኦር ስታንዳርድ ዲቪዬሽን፣ ቫሪያንስ፣ እነዚህን የሂሳብ ኤክስፕሬሽኖች ልንጠቀም እንችላለን። ቱ ኢንተርፕሬት ዘ ዳታ፣ ዳታውን ለመተርጎም። እንግዲህ ቁጥር በራሱ አይናገርም፣ ኢንተርፕሬት ማድረግ ይጠበቅብናል ማለት ነው። ስለዚህ እነዚህን ዳታዎች ኢንተርፕሬት ለማድረግ ደግሞ እነዚህ ማቴማቲካል ኤክስፕሬሽኖች በጣም አስፈላጊ ናቸው ማለት ነው። if the data found in analysis ያደረግነው ዳታ is consistent with the hypothesis፣ ከሃይፖቴሲሱ ጋር ከገጠመ ወይም ደግሞ አንድ አይነት ከሆነ ማለት ነው it is accepted፣ እንቀበለዋለን ወይም ተቀባይነት ያገኛል ማለት ነው። if not፣ ካልሆነ ግን it is rejected፣ ምን ይሆናል? ይጣላል። ከዛ በኋላ modified and analyzed again። ያ ሪጀክት ከሆነ በኋላ በሌላ የተለያዩ ዘዴዎችን ቴክኒኮችን ልንጠቀም እንችላለን። የተለያዩ ኤክስፐሪመንታል ሜቶዶች ልንጠቀም እንችላለን። እንግዲህ ሜተዳችንን ቀይረን ሞዲፋይ እናደርጋለን ማለት ነው። when there are no discrepancies and hypothesis is proved beyond any doubt, it is accepted as theory። ከሃይፖቴሲስ ጋር ከገጠመ ወይም ደግሞ ኮንሲስተንት ከሆነ ማለት ነው። ወይም ደግሞ without any doubt፣ ያለምንም ችግር ያለምንም ጥያቄ አክሴፕትድ ይሆናል ማለት ነው። አስ ቲዮሪ፣ እንደ ቲዮሪ እንቀበለዋለን ወይም ተቀባይነት ያገኛል ማለት ነው። ቲዮሪ ማለት ኤክስፕላኔሽን ኦፍ ዲፈረንት ፌኖሜና። እንግዲህ የተለያዩ ናቹራል ፌኖሜናዎች አሉ። እነዛን በጥናት ከተረጋገጡ በኋላ ያንን ኤክስፕሌን የሚያደርገው ቲዮሪ ነው። ስለዚህ ቲዮሪ የመጨረሻው የስቴፕ ኢን ሳይንቲፊክ ሜተድ ይሆናል ማለት ነው። some experimental skills in chemistry. Experimental skills. Chemistry is experimental science that combines the academic study with acquisition of practical and investigatory skills.
ኬሚስትሪ ሙክረትን መሰረት ያደረገ የሳይንስ ትምህርት ነው ብለናል። ኬሚስትሪ አካዳሚክ ኖሌጅ ወይም ደግሞ ስተዲ እና ፕራክቲካል ስኪል ኦር ኢንቨስቲጋቶሪ ስኪል ወይም ደግሞ ክህሎት የያዘ ነው። ይህንን ኤክስፐሪመንታል ስኪል ወይም ኤክስፐሪመንታል አክቲቪቲ ከመስራታችን በፊት ፕላን ኤክስፐሪመንታል አክቲቪቲ ኤክስፐሪመንታል አክቲቪቲውን ማቀድ ይጠበቅብናል። ፕላን ኤክስፐሪመንታል አክቲቪቲ ኢዝ ኢምፖርታንት ቱ ኢንሹር ፋሚሊያር ዊዝ ዘ ኢንትሮዳክሽን ኤንድ ፕሮሲጀር ኦፍ ዘ ኤክስፐሪመንት። በኤክስፐሪመንቱ መግቢያ ወይም ምንነትና ፕሮሲጀሩ ላይ አዲስ አንሆንም ካቀድን ማለት ነው። ኢፊሽንት ዩቲላይዜሽን ኦፍ ላቦራቶሪ ታይም፣ የተሰጠንን ጊዜ በአግባቡ እንጠቀማለን። ምክንያቱም በፕሮሲጀሩ እና በኢንትሮዳክሽኑ አዲስ አንሆንም፣ ተዘጋጅተን እንመጣለን። ሰዓታችንን በአግባቡ ተጠቅመን እንጨርሳለን ማለት ነው። ካሪ አውት ኤክስፐሪመንታል ወርክ፣ ኤክስፐሪመንታል ወርክ በጥንቃቄ ሰርተን እንጨርሳለን ማለት ነው፣ እቅድ ካቀር። ከዛ በኋላ ኤክስፐሪመንታል ሪዛልት አለ። ያንን ኤክስፐሪመንታል ሪዛልት በተለያዩ ማቴማቲካል ኤክስፕሬሽኖች አናላይዝ እናደርጋለን። አናላይዝ ካደረግን በኋላ ኮንክሉዥን ማጠቃለያ እንጽፋለን ማለት ነው። ከዛ በኋላ ኢቫሉዌት ዘ ወርክ፣ ኢቫሉዌቲንግ ኤቪደንስ ኦር ፕሮሲጀርስ፣ የሰራነውን ስራ እንገመግማለን ማለት ነው። እነዚህ በአጠቃላይ ኤክስፐሪመንታል ስኪል ይባላሉ ማለት ነው። ሜጀር ስኪልስ ዛት አር አይዲያሊ ዴቨሎፕድ ኢን ላቦራቶሪ ኢንቫይሮንመንት ኢንክሉድ፣ ላቦራቶሪ ውስጥ በምንሰራበት ጊዜ ማዳበር ያለብን ዋና ዋና ክህሎቶች ወይም ደግሞ ስኪሎች የሚከተሉት ናቸው። ስኪልስ ኢን ሴፍ ሃንድሊንግ ኦፍ ኬሚካል ማቴሪያልስ፣ የተለያዩ ኬሚካል ማቴሪያሎች ይገኛሉ። በእነሱ እንዴት መስራት እንዳለብን ክህሎት ሊኖረን ይገባል። ስኪልስ ሪኳየርድ ፎር ኮንዳክቲንግ ዘ ስታንዳርድ ላቦራቶሪ ፕሮሲጀርስ ኢንቮልቪንግ ሲንቴቲክ ኤንድ አናሊቲካል ወርክ፣ ላቦራቶሪ ፕሮሲጀሮች አሉ። እነዛን በቅደም ተከተል የመስራት ክህሎት ሊኖረን ይገባል ማለት ነው። ይሄ አንዱ የላቦራቶሪ ስኪል ሜጀር ስኪል ነው ማለት ነው። ስኪል ኢን ሞኒተሪንግ ባይ ኦብዘርቬሽን ባይ ሜዠርመንት ኦር ኬሚካል ፕሮፐርቲስ ኢቨንትስ ኤንድ ቼንጅስ፣ ላቦራቶሪ በምንሰራበት ጊዜ ኤክስፐሪመንቱን እንዴት መቆጣጠር እንዳለብን ክህሎት ሊኖረን ይገባል። በምልከታ ሊሆን ይችላል፣ በልኬት ሊሆን ይችላል፣ ቴምፕሬቸር ልንለካ እንችላለን፣ ማስ ልንለካ እንችላለን። እነዛን በጥንቃቄ የመለካት ክህሎት ሊኖረን ይገባል ማለት ነው። you have to know the chemical properties of each compound፣ እያንዳንዱን ኮምፓውንድ ውህድ ኬሚካዊ ባህሪ ማወቅ ይጠበቅበታል አንድ ኬሚስት። ኮምፒተንስ ኢን ፕላኒንግ ዲዛይን ኦፍ ፕራክቲካል ኢንቨስቲጌሽን፣ የማቀድ ክህሎት ሊኖረን ይገባል። ኤክስፐሪመንታል አክቲቪቲ ሳንገባ በፊት እቅድ በጣም አስፈላጊ ነው ማለት ነው። ስኪልስ ኢን ኦፕሬሽን ኦፍ ስታንዳርድ ኬሚካል ኢንስትሩመንቴሽን፣ የተለያዩ ኬሚካዊ መሳሪያዎች ላቦራቶሪ ውስጥ ይገኛሉ። እነዛን መሳሪያዎች እንዴት አድርገን ኦፕሬት ማድረግ እንዳለብን ክህሎት ሊኖርን ይገባል ማለት ነው። ኤቢሊቲ ቱ ኢንተርፕሬት ዳታ፣ ዳታውን ካገኘን በኋላ እንዴት መተርጎም እንዳለብን ማወቅ ይጠበቅብናል ማለት ነው። ዳታውን ለመተርጎም የተለያዩ ማቴማቲካል ኤክስፕሬሽኖች አሉ።
በዛ መሰረት ኢንተርፕሬት ማድረግ ይጠበቅብናል ማለት ነው። ኤቢሊቲ ቱ ኮንዳክት ሪስክ አሰስመንት፣ እነዚህ እና የመሳሰሉት ዋና ዋና ማዳበር ያለብን ክህሎቶች ናቸው ማለት ነው። ኬሚስትሪ ላቦራቶሪ ሴፍቲ ሩልስ። ኬሚስትሪ እንግዲህ ኤክስፐሪመንታል ሳይንስ ነው ብለናል። ላቦራቶሪ ውስጥ በምንሰራበት ጊዜ የተለያዩ ቅድመ ጥንቃቄዎች አሉ። ፕሪኮሽን ዌን ወርኪንግ ዊዝ ኬሚካልስ ዊዝ ዲፈረንት ማቴሪያልስ ኢን ላቦራቶሪ ሩም፣ የተለያዩ ፕሪኮሽኖች ቅድመ ጥንቃቄዎች ያስፈልጋሉ። ምክንያቱም ኬሚካሎች በጣም መርዛማ ናቸው። በእነዚህ በምንሰራበት ጊዜ ጥንቃቄዎች ያስፈልጋሉ ማለት ነው። የመጀመሪያው ቢሄቪየር ነው። ስነ ምግባር በጣም አስፈላጊ ነው። ሌላው ዌር አፕሮፕሪየት ፕሮቴክቲቭ ክሎዚንግ። እነዚህ ፕሮቴክቲቭ ክሎዚንግ የሚባሉት ዌር አይ ጎግል፣ የአይን መነጽር መልበስ አስፈላጊ ነው። ቱ ፕሮቴክት ዮር አይ ዩ ሃቭ ቱ ዌር ማስክ። አፋችንንና አፍንጫችንን ከኬሚካሎች ለመጠበቅ ማስክ መልበስ አስፈላጊ ነው ማለት ነው። ግላቭ፣ የእጅ ጓንት መልበስ። ዌር ሹስ ዛት ከቨር ዩር ፊት፣ እግራችንን የሚሸፍን ጫማ መልበስ ያስፈልጋል ማለት ነው። እና ሌሎች ዶንት ስሜል፣ ዶንት ኢት፣ ዶንት ድሪንክ፣ እነዚህን የመሳሰሉ ነገሮችን በዋናነት ማወቅ ወይም ደግሞ መተግበር ይጠበቅብናል ማለት ነው። መጽሐፋችሁ ላይ ወደ 20 ሴፍቲ ሩሎች አሉ። እነዛን በስፋት ማንበብ ይጠበቅባችኋል ማለት ነው። ኬሚስትሪ ላቦራቶሪ አፓራተስ። Apparatus can be broadly classified into 3 categories. The first one is reaction vessel. Apparatus በሶስት ይከፈላል። የመጀመሪያው ሪአክሽን ቨዝል ነው። ሪአክሽን ቨዝል የሚባለው ሪአክሽን ለመስራት የምንጠቀምባቸው አፓራተሶች ናቸው። ለምሳሌ ቢኬር፣ ፍላስክ፣ ቦይሊንግ ቲዩብስ፣ ቴስት ቲዩብስ፣ እነዚህን የመሳሰሉት ለሪአክሽን ቨዝል የምንጠቀምባቸው አፓራተሶች ናቸው። የመጀመሪያው ለምሳሌ ቢኬር አገልግሎቱ ሲምፕል ኮንቴነር ፎር ስቲሪንግ፣ ፎር ሚክሲንግ፣ ፎር ሂቲንግ ሊኩርስ ኮመንሊ ኢን መኒ ላቦራቶሪስ። አንድን ፈሳሽ የሆነ ኬሚካል ለማቀላቀል፣ ሚክስ ለማድረግ፣ ስቲር ለማድረግ፣ ሂት ለማሞቅ የምንጠቀምበት ከፍተኛ አገልግሎት ያለው ቢኬር ነው። ሌላው ፍላስክ ነው። ፍላስክ እንግዲህ ቮሉሜትሪክ ፍላስክ አለ፣ ኤርሊሚኔር ፍላስክ አለ። ፍላስክ ዩዝድ ኢን ኬሚስትሪ ፎር ታይትሬሽን ፎር ሂቲንግ ሊኩርስ። ቴስት ቲዩብ ነው። ቴስት ቲዩብ is used to hold, mix, heat small quantities of solid or liquid chemicals. በኳንቲቲ እንግዲህ ትንሽ የሆኑ ኬሚካሎችን ሶሊድ ሊሆን ይችላል ወይም ሊኩዊድ ሊሆን ይችላል። እነዛን ሆልድ ለመያዝ ሚክስ ኦር ሂት ለማድረግ ከፍተኛ የሆነ ጥቅም ይኖረዋል ማለት ነው። ሜዠሪንግ ኢኩዊፕመንት ለልኬት የሚያገለግሉ ኢኩዊፕመንቶች ማለት ነው። ኤግዛምፕል ፒፔት፣ ቡሬት፣ ባላንስ፣ ቴርሞሜትር። እንግዲህ ፒፔት ፈሳሽ ነገሮችን ስፔሻሊ ስሞል ኳንቲ ፈሳሾችን ለመለካት እንጠቀምባቸዋለን። ባላንስ እንግዲህ ቱ ሜዠር ማስ፣ ቴርሞሜትር ቱ ሜዠር
ቴምፕሬቸር እነዚህን ሜዠሪንግ ኢኩዊፕመንት ልንጠቀም እንችላለን። ለምሳሌ ግራጁዌትድ ሲሊንደር ቱ ሜዠር ቮሉም ኦፍ ሊኩርስ የአንድን ፈሳሽ ይዘት ለመለካት እንጠቀምበታለን። ፈነል የሚባለው used to channel liquid into container with small opening ፈነል እንግዲህ ጠባብ የሆኑ ቦትሎች ውስጥ ፈሳሾችን ለመቅዳት ያገለግላል፣ ይታወቃል። ፈነል ከግላስ ሊሰራ ይችላል ኦር ከፕላስቲክ ሊሰራ ይችላል። ሌላው ቡሬት ነው። ቡሬት used to titrate solution አሲድ ቤዝ ታይትሬሽን እንሰራለን። አሲድ ቤዝ ታይትሬሽን እንሰራ ለታይትሬሽን አገልግሎት ይውላል ማለት ነው ቡሬት። ሌላው ፒፔት ነው። ፒፔት እንግዲህ ግራጁዌትድ ፒፔት አለ፣ ቮሉሜትሪክ ፒፔት አለ፣ ማይክሮ ፒፔት አለ። is a tool for measuring precise volume of liquid ትንንሽ የሆኑ የፈሳሽ ይዘት ለመለካት ይጠቅማል ማለት ነው። ለምሳሌ ማይክሮ ፒፔት የሚባለው በማይክሮ ሊትር ድረስ ይለካልናል። The third type of apparatus is support and heating device. Example stand, clamp, tripod, gauze, sprit burner, Bunsen burner እና የመሳሰሉት support and heating device ይባላሉ። ለምሳሌ crucible tank. Crucible tank is used to take hot crucible out of fire or furnace. crucible ማለት መጀመሪያ ምንድነው? ሲኒ መሰል የሆነች አፓራተስ ናት። crucible is used to heat substance to very high temperature. በከፍተኛ ቴምፕሬቸር አንድን ሰብስታንስ ሂት ማድረግ ከፈለግ ክሩሲብል እንጠቀማለን። ከፍተኛ የሆነ ቴምፕሬቸር ስላለ ያቺን ክሩሲብል ለመያዝ ይጠቅመናል ማለት ነው። ክሩሲብል ታንክ መቆንጠጫ ነገር ነው። ሪንግ ሰፖርት ይሄ ሪንግ ስታንድ የሚባለውን ለመደገፍ ይጠቅመናል። በንሰን በርነር used to heat or sterilize or combustion of substance ለነዛ ከፍተኛ ጥቅም ይኖረዋል ማለት ነው። ዩቲሊቲ ክላምፕ የሚባለው ኦር ክላምፕ ሆልደር ማለት ነው። ክላምፑን ወይም ደግሞ ቱ ሰፖርት ስታንድ ኦር ሪንግ ስታንድ ይሄኛው ሪንግ ስታንዱን ለመደገፍ የሚጠቅም ነው ማለት ነው። ዩቲሊቲ ክላምፕ ኦር ክላምፕ ሆልደር ይባላል። ክሌይ ትራያንግል የሚባለው ዩዝስ ቱ ሆልድ ክሩሲብሏን ለመያዝ ያገለግላል ማለት ነው። ዋየር ጋውዝ እንግዲህ በንሰን በርነር ስንጠቀም ከላይ እንደ ሂቲንግ ዲቫይስ እንጠቀምበታለን። ለምሳሌ ከዋየር ጋውዝ በላይ የተለያዩ ቦትሎችን ልናስቀምጥ እንችላለን። ለምሳሌ ፍላስክ ልናስቀምጥ እንችላለን። ቴስት ቲዩብ ሆልደር እንግዲህ to hold or to support test tubes containing different chemicals. ስፓቹላ የሚባለው እንግዲህ to move solid chemicals from one place to the other ሶሊድ የሆኑ ኬሚካሎችን ከአንዱ ቦታ ወደ አንድ ቦታ ለመውሰድ ይጠቅመናል ማለት ነው። ቴስት ቲዩብ ብሩሽ to clean test tubes ቴስት ቲዩቦችን ለማጽዳት ያገለግላል ማለት ነው። ቴስት ቲዩብ ራክ የሚባለው ስቶሬጅ ኦፍ ቴስት ቲዩብ ማለት ነው። ቴስት ቲዩቦችን ለማስቀመጥ ይጠቅመናል ማለት ነው። የዛሬውን ትምህርት በዚሁ ጨርሻለሁ። ጥያቄ አስተያየት ካላችሁ ጻፉልኝ። ለሚቀጥለው ለሰን ሃው ቱ ራይት ላቦራቶሪ ሪፖርት በሚለው ርዕስ እንገናኛለን። እስከዛው ድረስ ቸር ሰንብቱ። አመሰግናለሁ።